እስከማውቀው ድረስ ለመጀመሪያ ጊዜ ጠንከር ባለ ጽሑፍ ለውጥ ያስፈልገናል በሚል የቀረበው በ2002 ዓ.ም ምረት ክረምት ነው። አቶ መለስ በህይወት በነበረበት ጊዜ ተነጋግረን ለውጥ ያስፈልገናል የሚል ሐሳብ በጽሑፍ እንዳቀርብ ተደርጎ ነበር። ያን መሰለ ጽሑፍ አቅርቤያለሁ። ጽሑፉ በእጄ ይገኛል። ቀጥሎ ደግሞ ይሄ ብዙ መግባባት የፈጠረ ነገር አልነበረም ነው። 2003 ክረምትና 2004 መጀመሪያ ሌላ ሁለተኛ ጽሑፍ አዘጋጅተን ለውጥ ያስፈልጋል ብለን አነሳን። ያ ሐሳብ በኢህአዴግ ስራ አስፈጻሚ ኮሚቴ ቀርቧል። ብዙዎቹ አሁን ለውጥ ኃይሎች ነን የሚሉ ሰዎች ያንን ሐሳብ ለውጥ ያስፈልጋል የሚለውን ሐሳብ ለመቀበል ፍላጎት አልነበራቸውም። አንዳንዶቹ በፍርሃት፣ አንዳንዶቹ ከልባቸውም ቢሆን ለውጥ ያስፈልግም ብለው በማመን በተለይ በ2004 ህዳር ወር የቀረበውን ሰነድ በጣም መሰረታዊ ሆኖ አሁን ታድሶ የሚባለውን ነገር የሚያመላክተ ጽሑፍ ነው የነበረው። ያንን ጽሑፍ አልተቀበለውም አመራሩ። ጽሑፉን የጻፈውን ሰው እኔ ነበርኩ የጻፍኩት። ከያቅጣጫው ወከባ በማዋከብ ሰነዱን እንደመቀበል ዝግጁነት አላየሁም። ሰነዱን ተቀብለውናል ብለው መልእክተኛውን የመምታት አይነት አዝማሚያዎች ስለነበሩ በዛ ጊዜ በበኩሌ ለውጡን ሀሳብ ያለመቀበል አዝማሚያ የነበረው ይሄ አራቱም ድርጅቶች ላይ ያሉ አመራሮች ያደረጉት ነው። አራቱ ብሔራዊ ድርጅቶች በወቅቱ የነበሩት አመራሮች። ከዛ በኋላ አቶ መለስ አለፈ። ከሱ በኋላም የለውጥ ሀሳብ ይነሳል። የለውጥ ሀሳብ በተነሳ ቁጥር መልካም ሁኔታ ላይ ነው ያለ ነው፣ ደህና ነን፣ እድገቱን አታይም ወይ? ኢትዮጵያ እየተለወጠች ነው፣ ዝም ብላችሁ ነው የምታሟርቱት እየተባል የለውጥ ሀሳብ ያነሳን ሰዎች በከፍተኛ ደረጃ የምንቀጠቀጥበት ሁኔታ ነው የነበረው። በመጨረሻ 2006 አምቦ ግጭት ሲፈጠር ለውጥ ያስፈልገናል ማለት ጀመረ። ነገር ግን ያኔ ቢሆን በከፊል ነው፣ በሙሉ ልብ አልተቀበለውም ነበር። እዛም ላይ ወረቀት ጽፈን እኔ ባቀረብኩት ወረቀት ላይ ነበር ውይይት የተካሄደው። እንዲህ እያለ 2008 ጥልቅ ተሃድሶ ተጀመረ። ጥልቅ ተሃድሶ ሲጀምር አሁንም ወረቀት ያቀረብኩት ታህል መታደል ያስፈልገዋል፣ የድርጅት ተበላሽቷል በሚል ጥልቅ ተሃድሶ አያስፈልገንም፣ አልተበላሸንም ተብሎ ተጀምሮ ጎንደር ላይ አመት ከተካሄደ በኋላ ነው ሰው ለውጥ ያስፈልጋል ማለት የጀመረው። ያን ያክል መረጃዎች አሉ። ከዚህ ለመገንዘብ እንደቻልኩ ምንድን ነው በተለይ በአቶ ኃይለማርያም ዘመን ከውስጥ ለሚነሳ የለውጥ ሀሳብ ምላሽ መስጠት የሚፈልግ የለውጥ ሀሳብን የሚያስተናግድ አመራር እየጠፋ ለአመት ብቻ ሪስፖንድ የሚያደርግ አመራር እየተበራከተ ሄደበትን ሂደት ነው የምንመለከተው። ምክንያቱ ምንድን ነበር ይላሉ በእርስዎ ግምገማ አቶ በረከት? ራሱን ወደ አዲሶች መደብነት እየቀየረ የህዝብ ችግር የማይሰማው አመራር እየተበራከተ መሄዱ ነው። በቃ ለውጥ እሱ ተመችቶታል። አመራሩ ህይወቱን የሚመዝንባቸው የራሱ መስፈርቶች አሉት። ምቾቱ ነው ህይወቱን የሚመለከትበት። እሱ ተመችቶታል፣ ህዝብ የተመቸው ይመስለዋል። ይህ ታዲያ ሀገርን ምን ያክል ዋጋ አስከፍሏታል ብሎ ያስባል? ብዙ ዋጋ አስከፍሏል። ብዙ ዋጋ በቀላሉ እናርማቸው ይገባን የነበረው ነገር እንዳይታረሙ አድርጓል። በእኔ የቆየው ኢህአዴግ ባህል የመጀመሪያው የመሻሻል የመታረም ስራ መጀመር ያለበት ከውስጥ ነው። እኛ ራሳችን ሌላ ግፊት ሳንጠብቅ ስህተት አንደጋግም እንሂድ ነበር የሚለው። ስለዚህ እንዲሆን መነጋገር አለብን፣ ህዝቡን መስማት አለብን። ህዝቡ የሚነግረን እንሰማለን፣ ከአመት በፊት ድምፁን እንሰማለን። እዚህ ጋር ተበላሽታቸዋል ሲለን ሪስፖንድ እናድርግ፣ ሪያክት እናድርግ፣ ቶሎ እናድርግ። ትራዲሽን እሱ ነው የነበረው። በሂደት የአመራሩ ቆዳ እየወፈረ ህዝብን መስማት እያቆመ የራሱን ምቾት ብቻ እየተመለከተ መሄድ ጀመረ። ከውስጥ ህዝቡ መሮታል፣ ተው እንጋጫለን የሚሉ ድምፆችን ማፈን ይጀምራል። ከዚህ በዚህ የተነሳ አመራሩ የራሱን ምቾት ብቻ እየተመለከተ ነው ህዝብን ማዳመጥ ያቋመው። ስለ በእኔ ግምት አራቱም ድርጅቶች አመራር ላይ በብዙ ወፋፍራም ማስረጃዎች ላረጋግጠው እችላለሁ የለውጥ ተቃውሞ እንጂ የለውጥ ድጋፍ አልነበረም። ወደ አሁን ወቅታዊ የሀገሪቱ የለውጥ ሂደት እንምጣና አቶ በረከት አሁን ያለውን ሀገራዊ ለውጥ በእርስዎ ምልከታ እንዴት ይገልጹታል? በጀመርኩ እንደ መንገድ ታህሳስ ላይ 17 ቀን ስብሰባ አደረግን፣ ኢህአዴግ አመራር ማለት ነው። ከኢህአዴግ አመራር 17 ቀን ስብሰባ በፊት ህወሀት 35 ቀን የወሰደ ስብሰባ አደረገ። ህወሀት በጣም ብዙ ብልሽት አለ ብሎ ለመጀመሪያ ጊዜ ከአመታት በኋላ በተሻለ ግልጽነት ራሱ ገመገመ። እሱ ሲገመግም ብዙዎቹ ተደፋፈሩ። ብዙ ሰው ህወሀትን ታግሎ የመጣ እንዳይመስል ብዙ ሰው ሆና እኔ ያውቀዋለሁ። ሁሉንም ሰው ህወሀትን ተሳስታችኋል ብለን ስንሞግት
ይደግፈናል ነው።